سلام تامل كاتو تشاتن بدر جامين دمك وياتشون وندمو كاستوديو وات ابلنا عند كوفي هاوس وست تاجين تنال نجدون كتماتش لاي بنان بتلا يو اينت مانجروتش ياك الربو كتراديشنال ويم كجبنا بنا بتج اماري دمو بتلا يا اينت ستايلوتش ياك الربو يم يتكامنا تشون نجين يالن كنزام كاتل دموك على كوفي بكتماتش لاي كالو بنا ويم دمو كوفي هاوس وتشوست مكاكل اندو نو يم وزي تاجين تنال كويتا من ادرغنا ميهونو انديتس بنو تشلاي تات ابوال زمنو على ميلونم ቆይታችን የምንመለከት ነው የሚሆነው ወደ ውስጥ እንገባለን ቆይታችሁ ከኛ ጋር ይሁን መልካም ጊዜ ዛሬ መስከን ትራንዲት ነው በጣም ቆንጆ ነው ስራ ቆንጆ በጣም ቆንጆ እንግዲህ ዛሬ እኛ ቡና ወይ ማኪያቶ ብቻ ለመጠጣት ሳይሆን የመጣ ነው ከመጠጣን ከመያዘጋጅልን ከቃላብ ጋር ቆይታ ለማድረግና ያሉትን ነገሮች ለመጫወት ነው እኔ አቀሃለሁ ግን ደሞ ስለ ተመልካቾቻችን ራስን አስተዋውቅ ትሜ ቃላብ ፈንታና መባለው የቃላብ ኮፊ መስራች ነኝ እና ቡና ኢንዱስትሪ ውስጥ ነው የምሰራ ቡና ኢንዱስትሪ ውስጥ እየሰራክ እንደሆነ ብዙ ቦታዎች ላይ እየተሳተፍክ እንደሆነ የራስህ ከንም ደግሞ እንደዚህ የሚያምር ኮፊ ሃውስ ካፍተ እንደምትሰራ እናቃለንና መቼ ጀመርከው ግን ቤትክ በነገር ላይ ያምራል ይሄ አዲስ የከፈትከው ቤት ነው አይደለ በቅርቡ ነው ወደዚህ መጣው መቼ ነው አሁን 23ኛ ቀኔ ነው 23 አንድ ወር አልሞላክ ነው መቼ ጀመርከው ቃላ ወደ ቡና ስራ ውስጥ መቼ ገባክ almost በነሱ 2019 ከአራት አመት በፊት በእኛ ከአራት አመት በፊት ማለት ነው አዎ ከኛ ከአራት አመት በፊት 2011 ማለት ነው 2011 ላይ እንዴት ተቀላቀልከው ይሄንን ኢንዱስትሪ እንኳን ኦፖርቹኒቲ ነው አንድ ግሪን ኮፊ ኤክስፖርት የሚያደርግ ካምፓኒ ውስጥ ተቀጥሬ ነበር የምሰራ በዛ ሰዓት እንግዲህ ይሄ ሞዴሬት ኮፊ እንዴት ሜክ ይደረጋል የሚለው ነገር አዘ ፕሮፌሽን ባሪስታ ብለን የምንጠራው እሱ አጋጣሚ እንትን ኦፖርቹኒቲ ነበረ በዛ ካምፓኒ ውስጥ ከዛ ፓርቲሲፔት በማድረግ ያው አሸናፊ ሆንኩና ያን ስራ ጆይን እንዳደረግ ድል ተሰጠኝ በዛ አጋጣሚ ነው አክቹአሊ ያው አጋጣሚ ነው ኦፖርቹኒቲ ነው እንደገባ ያደረገው ከዛ በፊት አንተ ቡና ላይ የነበረክ ነገር እንዴት ነው አይ እውነት ለመናገር እኔ ህፃን እያለሁ ቡና ማልጠጣም ፍቅሩም አልነበረኝም ግን ምንድነው ከጀመርኩት በኋላ ነው በቃ ላይፍ የሆነ ይቀርም ከዛ በፊት ያው ልጅነሽ ቡና ፋሚሊ ምናምን እንትን ይላል እንዳጠጡ ምናምን ይባላልና ህፃን ያለው ፍቅሩ አልነበረኝም ግን ከጀመርኩት በኋላ ላይፍ ነው እንሻአላ እንደዛ ነው ጀመርኩ ባሪስታነት ስንል ግልጽ ለማድረግ ያክል ወይ ማያቀም ሰው ሊሆን ይችላል ነው ምን ማለት ነው ባሪስታነት ማለት ኮፊ ክሊኒክ ነው አክቹአሊ ለምን አንድ ቡና ጥሬ ቡና አለ ከፕላንቴሽን ጀምሮ እስከ ድሪኪንግ ድረስ ያሉ ፕሮሲጀሮች አሉ እነሱ እንዳሉ ሆኖ እንግዲህ አንድ ቡና ተተክሎ አድጎ ፍሬ አፍርቶ መጨረሻ ላይ ድሪንክ ይደረጋል ያ ድሪንክ የሚደረገው ነገር ደግሞ ምንድነው ባሪስታ ነው የሚሰራው ስለዚህ ባሪስታ ብለን የምንጠራው ጀስ ኮፊ ክሊኒክ ነው አንድ ቡና በትክክለኛው መንገድ ለከስተመር ፕሮቫይድ የሚያደርግ የሚሰራ አራት አመት ውስጥ እንግዲህ ከድርጅቶች ጋር ሰራለሁኝ የራሴም ይኸው ሌላ ቦታ ነበረ የቦታ ቀየራ ነው ይሄ እና የራሴንም እሰራለሁ ከዛ ጎን ለጎን ደግሞ ካምፓኒዎችን አማክራለሁ ትሬኒንግ አረጋለሁ በምንድን ተማክራቸው ላይክ ቡና ሃውስ ብሮዊንግ ተባሪስታ ካምፓኒ እንዴት ስታብሊሽ ይደረጋል ኤችአሮችን ትሬኒንግ እሰጣለሁ በቋሚነት ግን አሁንም ኮባ ኬክ ፒስትሪ አለ እነሱን ትሬን አረጋለሁ ስቲል ነው ከነሱ ጋር ማብሬ እሰራለሁ ማለት ነው ብራንቾችን እየዞርኩ ከዛ ጎን ለጎን ደግሞ እዚህም ባሪስታ ትሬኒንግ እየሰጣው እዚህ ደርሰናል ስ ምን አይነት አገልግሎቶችን ነው እየሰጣቸው የምትገኘው ለደንበኞች አሁን ያው ይሄ አዲስ ቦታም ከዚህ በፊት ትሬኒንግ ሰጥ ነበር የሚመጣ ሰው ለምሳሌ ወጣቶች አሉ ኢትዮጵያ ውስጥ አይዲያ ኖሯቸው ግን አክሽኑን ማግኔት ያልቻሉ እነዚህ ወደ መሬት ማውረድ የሚከብዳቸው አሉ ቡና ላይ መስራት የሚፈልጉ ብር ያላቸው እነሱ ምንድነው እየመጡ ትሬን ያደርጋሉ ለአምስት ቀን ለስድስት ቀን ቡና እንዴት ይሰራል ካፌ እንዴት ማኔጅ ይደረጋል ኤቭሪቲንግ ያለውን ነገር ከሃስ ከፈ ማለት ነው እነሱ እነዚህ ትሬኒንግ እሰጣለሁ ከዛ በተጨማሪ ግን ሶ የካፌ ሰርቪስም እሰጣለሁ
ላይክ ቡና እንዴስ በተለያየ መልኩ ማለት ቫልዩ አድ በማድረግ የኔ ፕሮፌሽን እንግዲህ ባሪስታ ነው ብየሻለሁ። ቡናን እንዴት አርገና ሳምረን እንሰራዋለን? አንተ ፕሮፌሽን ፕሮፌሽን ዩኒቨርስ የሚሰራው ነው እኔም ሰራው። እኔ ካፌ የትኛው ማለም ላይ ያለ ሰው መጥቶ ጆይን እንዲያደርግ ድሪንክ እንዲያደርግ ሶ በእንትን በስታንዳርድ ደረጃ ነው የምሰራውና እነሱን ያሳመርኩ ነው ማውጣው ማለት ነው። ቤተክን በጽሁፎች አሳምረዋል። በቾክ ነው የተጻፉት መጥፋት የሚችሉ ናቸው አይደለ? አንዳንድ ጊዜ ምንድነው አይዲያ ሲኖርሽ ላው ኮስት ትሆኛለሽ። እና እኔም ይሄች እንደዚህ ታምራለች አይደለ? በጣም ቆንጆ ናት። ይሄ ብዙ ብር አይደለም የሚያስወጣኝ፣ ትንሽ ብር ነው ያስወጣኝ። ሌላው ነገር ደግሞ ምንድነው ይሄ ብላክ ነው ቦርዱ እና ስኪል ያላቸው ልጆች መጡ። አሁን ይሄን ከስተመር ነው የሚሰለው፣ ከስተመር ነው የሚጽፋው። ኧረ እባክህ አንተ አይደለህ? እኔም አለሁበት፣ ግን ከስተመርም የራሱን እንደዚህ ወጣቶች ናቸው መጣው የራሳቸውን ስኪል ያስቀምጣሉ። ከዛ ከስተመር ይመጣና ይጠይቃል፣ ኮንታክት ያደርጋሉ፣ ቢዝነስ ይፈጥራሉ ማለት ነው። ስለዚህ ለዛም ነው አዳዲስ ነገር ደግሞ ሲመጣ ምንድነው ሪሙቭ እናረጋውና አዲስ ነገር ደግሞ አፕዴት እናረጋዋለን ማለት ነው። ቾክ ሲሆን ለዛ ለዛ አይነት ኮፊ ኬሚስትሪ ደግሞ ሌላኛው አንተ የምትታወቀበት አባባልክም ነውና ምን ለማለት ፈልገክ ነው? በጣም አሪፍ። እንግዲህ ቡና በጣም ተጠንቶ የማያልቅ ነገር ነው። እዚህ ምድር ላይ ከእጽዋቶች ውስጥ ብዙ ምርምር ተደርጓል በእጽዋት፣ ግን እንደ ቡና ምርምር የተደረገበት የለም። ለዚህ እንዲያውም ብዙ መጻፎች አሉ። ስፔሻሊቲ ኮፊ አሶሲሽን አሜሪካ የጻፉት ምናምን አሉ አይታተሙ እና ጀምስ የጻፏቸው መጻፍ አሉና ቡናን ከሰው ልጅ ህይወት ጋር ነው የሚያመሳስሉት። ለዚህ ቡና ረቂቅ ነገር ነው፣ በውስጡ 1100 ንጥረ ነገር በላይ አለው። እዚህ የነዛ ውቅር ደግሞ ቡና በኬሚስትሪ የሚሰራል፣ በፊዚክስ በማቴማቲክስ የሚሰራልና ሶ ኮፊ ዘዚስ ላብ ነው። ለዚህኛ ቤት እንትን እንደምና ሳይሆን ላብራቶሪ ነው ቡና። ለዛ ነው የካፌን ፎርሙላዎች እዛ ጋር አሉ። አንድ ሰው ቡና ድሪንክ ሲያደርግ የሚያገኘው አለ አይደል፣ ኢነርጂ ያደርጋል አይደል። ሶ የነዛ ሪዛልት እዛ ጋር የተቀመጠው። ሌላ ነገር ደግሞ ቡና ራሱን ብቻ አይደለም የሚሰራው፣ ከተለያዩ ፍሌቨሮች ጋር ብሌንድ ተደርጎ ይጠጣል። ለዚህ ምንድነው አንዱ ኬሚስትሪ ነው። ቪዲዮዎች ላይም እንደምናየው ከስተመርም ወዶ የሚጠቀማቸው አንተ ጋር ብቻ ያሉ ነገሮችም አሉና እነሱ ምን ይመስላሉ የሚለውን ደግሞ ስራ እንዳላስፈታክ እየሰራክ ደግሞ እንጫወታለን። እሺ በጣም ሰው እንትን ከሚላቸውና እኔም ታለንቲን ማሳይበት አንድ ላቴ ካፕቺኖ እነሱን ቴስት እናደርጋለን እንሰራለን። ይሄ ቡናውን ነው ላንድ ወይም ላንድ ላቴ ወይም ላንድ ካፕቺኖ ኳንቲቲ ያለው ቡና ምን ያክል ግራም መጠቀም እንዳለብን ለምን ቴስት ላይ ዲፈረንስ ያመጣል። ስለዚህ ይሄ ካልብሬሽን ይባላል። ሲጧጧ ላይ ባሪስቶች የሚሰሩት እንሰራው ስራ ነውና ሶ የምንጠቀመው ሚዛን አለ። ወርዶ የሚያበቃው ኤምኤል አለው። ሶ ይሄ ዶዙም አለ ግራሙም አለ። ከዛ ደግሞ ከነዛ በኋላ ደግሞ ቴስት አለ። ስለዚህ በ18 ግራም ቡና በ36 ኤምኤል ወርዶ ከውሃ ጋር ተቀላቅሎ ከዛ በኋላ ቴስቱ ምን ይመስላል የሚለውን ነገር ከዛ ሰከንድ የሚባል ምናምን አለና በሬሾ ነው የምንሰራ ማለት ነው። አሁን ከአራት ዓመት በፊት ወደዚህ ስራ ከገባ ከአራት ዓመት ስለሆነክ ቃላብ ምን ሆናለሁ ብሎ ነበር የሚያስበው? ምን እሰራለሁ ብሎ ነበር የሚያስበው? ምክንያቱም ወደዚህ የገባህበት ነገር በእድል ስለሆነ ማለት ነው። የው ልጅ ያለን ቲቪ ምናምን ቤት ነበረና ጆርናሊስት መሆን ነበር የምፈልገው ተምሬ ጨርሼ ዜና አንባቢ። ያው ከዛ በኋላ እንግዲህ ይመጣ ካፕቺኖ ነው የምሰራው። ፕሬዘንት የሚያደርግ ላቲያር ልሰራለች ነው ማለት ነው። ከዛ ሰርቭ ይደረጋል ከስተመር። እንግዲህ አሁን ቡናን በሀገራችን ያው እንደ ቡና መገኛንን እንደምንለው ብዙ አለ ቡና አገልግሎት። በስፔሻሊ ወጣ ስንል ቡና ጠጡ እየተባለ ግን ባህላዊ መንገዱን እንደያዘ ነው። አሁንም የትራዲሽናል ነው። እንደዚህ ደግሞ በትምህርት ተደግፎ ሁሉ ነገሮች ተለክተው ተመዝነው ያሉት ነገሮች ደግሞ አንተንና የተወሰኑ ሰዎችም ደግሞ እንደዚህ የሚሰሩ አሉ።
سو تراديشنال ينور نو متلو ويس انا زمنو بونا بلا تحسبال انت كالتشرين ودوالو مغلطاچنم سلا هونا كين مندنو عالم دمو مايت ياسفلك عالم ليدرس አለች نسون 6 7 جينيريشن درسو بابونا اني يا وغنا فارس جينيريشن لاين አለም ያ ቡና ነው ቡና ለዓለም ፕሮዲዩስ እናረጋለን በጣም ኢንኮንቲ ስቲ ያለው ቡና ነው ፕሮዲዩስ እናረጋው እኔ ቡና መቀምሳለሁ ሮስት ማረጋለሁ ካፐሬም ነው ሮስተሬም ነው ፕሮፌሽናል ግን ባሪስታ ነውና ቫልዩ አዳርጎ መሸጥ ያስፈልጋል ብዙ ጊዜ ብዙ አመት ነው አላደለ ዘመናዊ ቡና መስራት ከጀመረ ግን ምንድነው ዩኒቨርሱንም ማየት ያስፈልጋል እሺ ቀጣይ ምንድም ሰራለ ነው ሁሉም ቡናና ወተትን በመጠቀም የሚሰሩ ነገሮች ናቸው? እነዚህ አዎ ሁሉም ቡናና ወተትን ተጠቅመን ነው የምንሰራቸው። ሶ እዚህ ላይ ደግሞ ግን ፍሌቨር መጨመር ይቻላል። የራሪሲፖች አሉ። ሳሪ ካራሜል ላቴ ቢሆን ካራሜል ጨመራን፣ ሞካ ቢሆን ቸኮሌት ጨመራን፣ ፒስታቾ ቢባል ፒስታቾ ጨመራን። ስለዚህ በእንደዚህ አይነት መልኩ 10 ምናምን አይነት ሬሲፒ ማውጣት ይቻላል። ስለ ሰርቲፊኬቶች ደግሞ እናውራ። የተለያዩ ድድር ቦታዎች ላይ ተወዳድረ አሸናፊም የሆንክባቸው አጋጣሚዎች አሉና የት የት ነው የተወዳደርከው ምንድን ነው ያሸነፍከው በባሪስታነት የተወዳደርኩት እዚህ ኢትዮጵያ ውስጥ ነው ያኔ ኢትዮጵያ ካፕ ኦፍ ኤክሰለንስ ሬጅስተር ስታረክ ካፕ ኦፍ ኤክሰለንስ ወደ ኢትዮጵያ ሲመጣ እኔ ናሽናል ባሪስታ ኮምፒቲሽን ነበረ ሶ ያኔ ተወዳድሬ ያው ዋንጫና ሰርቲፊኬት የኢትዮጵያ ቡናና ሻይ ወክቶልኛል እና ካፕ ኦፍ ኤክሰለንስ አንድ ላይ በመሆን ሃያ ላይ የመጀመሪያውን ሰርቲፊኬት አሸነፍኩት እዛ ነው ዳኛ ሁኝ ያቃለሁ የምዳኛ የባሪስታ የኮፊ ዳኛ ሁኝ ያቃለሁ አንድ ለስት ጊዜ ጄጅ ሁኝ ያቃለሁ በነሱም እንደዚህ ሰርቲፊኬት ተሰጥቶኛል ቡና ካፕቲን ተምሬም የዛም ሰርቲፊኬቶች አሉ ድርጅቶች እንደዚህ ትሬኒንግ ሳረግ በደንብ ሳትስፋይ ሲሆኑ ያፕቼ ሰርቲፊኬት ሰጥቶኛል ለስዋለ ተምራ ቀጣ ወደዚህ ነው የመጣከው ወደዚህ ነው ስራውን የጀመርከው ማለት ነው ተምሬ ወደዚህ መጣው ያው ፕራክቲካል ስለሆነ ፕራክቲካ አረኩት በቃ በዛው ታለንት የሆነ ቀረ ደስ ይላል እሺ ሁለት ሰራ ምን ቀረ አንድ ማኪያቶ ኦር ማስ ማኪያቶ ትራዲሽናል ማኪያቶ ብለን ምን ተራው ነው ሶ እኛ ሀገር ላይ አሁን ሶሳይንት ማኪያቶ ይባላል አና ያለ ተቆረ ያለ ማለት ነው መካከለኛ እንላለን ዩኒቨርስ አንድ አይነት ማኪያቶ ነው ያለው ምንም ደብል ስፕሪሶ እና ስሞል አማውንት ሚልክ እሺ ስለዚህ አሁን ምሳሌው ትራዲሽናል ማኪያቶ ነው ሶ እኛ ምን ተጠቀመው ማኪያቶ ማለት ዩኒቨርሱ ግን ይሄን አይደለም እሺ ብርጭቆዋችን የኛ ሀገር ማኪያቶ ነች ካፌ ላቴ እሺ ትራዲሽናል ካፕቺኖ እሺ ትራዲሽናል ማኪያቶ ትራዲሽናል ማኪያቶ እነዚህን እንግዲህ ደንበኞች ወደዋቸው የሚጠቀሟቸው ናቸው እዚህ ቤት ማለት ነው እኛም ቀምሰን እናረጋግጦ ነው የሚሆነው እሺ ሌላስ ምን መታሳየን ነገር አለ አይስ ነገር ባይስ በበረዶ የሚሰራው ቡና ወተትና አይስ ያለበት ሌላ ፍሌቨር አጥረጉ የሚሰራው አሉ በበረዶ የሚሰራ ቡና አለ አዎ ኦፍ ኮርስ እሺ እስቲ እናያቸው ሶስት አይነት ነገሮችን እናያለን አንደኛው ሶ ዲሊሺየስ የሚባል ነው ሰዎች ጣፋጭ ነገር ሲፈልጉ ከቡና ጋር ተቀላቅሎ የሚሰራ ነው ሁለቱ ደግሞ ኖርማሊ ሶ ፀሐይ ሲሆን ወንጀኛ አጥሎት ነው ሰማታ እሺ የመጀመሪያው ሶ አይስ ላቴ ብለን እንጠራው ነው ሶስት ሬሲፒዎች ይኖሩታል አይስ ይኖራል ከዛ ሚልክ ይኖራል ከዛ ኮፊ ይኖራል ሶ ከስተመር ከፈለገ ደግሞ እንደ ከስተመሩ እንድነው ፍሌቨር አድ እናረግላቸዋለን ከና አሁን ሶስት ኢንግሪዲየንት ያለውን ትንታኔ የአይስ ላቴ ብለን እንጠራው ነው ሶ አይስ እናረጋለን ወተቱ የሞቀ ነው አይፈላ አይ ቀዝቃዛ ወተቱም ቀዝቃዛ ነው አዎ
አይስ ላቴ ማለት ሶ እንትና ምንድነው ወይ ፈልቶ የቀዘቀዘ መሆን ይችላል ግን የፈላው ወተት ላይ እንትና ማለት ፈልቶ የቀዘቀዘ መሆን ይችላል ከዛ በኋላ በላሉ ካረግን በኋላ ወተት ካረግን በኋላ ኮልድ ብሪው ወይም ወይ ቡና እንጨምራለን ኤስፕሬሶ ማድረግ እንችላለን እንደየቤቱ እንትላለን ማለት ነው ኛው አይስ ላቴያችን ነው ታዲያ ቡናው ቀዝቀዘ መጠጣት ይችላል ማለት ነው የሚፈልግም ሰው አለ ማለት ነው ከቀዘቀዘ ምንም ቡና ሆነ ውስጥ ያለው ግን እንትን ይሰራል ንጥረ ነገሮች ይሰራሉ አደገኛ ነው እንደውም ከተኩሱ አረ ቡና የሚያረጋው ማለት ያነቃቃል እሺ ስለዚህ ምን እንለዋለን ይሄኛውን አይስ ላቴ ብለን እንጠራው ነው እሺ ይሄኛው ደግሞ ሶ ካራሜል አይስ ላቴ ብለን እንጠራው ወይም ፍሌቨር አድ እናረክበት ማለት ነው እሺ እሱን እንሰራለን ከቡናው ግን ወተቱ ይበዛል አዎ ቡና ሞር አንተኒ ከየወተት እና የቡና እንት አንድ አይደለም እሺ ሰራው በርግጥ የትንሽ ላሳያችሁ ብዬ ነው ይሄኛው ካራሜል አይስ ላቴ ብለን እንጠራ ነው ከዛ መጨረሻ ደግሞ ፍራፕቺኖ ብለን እንጠራ ነው 5 6 አይነት ፍራፕቺኖችን ፕሮቫይድ አደርጋለሁ ከዛ ውስጥ አንዱን አሳያችኋለሁ ማለት ነው ለዚህ አሁን የምንሰራው ምንድነው ቸኮሌት ፍራፕቺኖ ብለን እንጠራው ነው ነገር ሰርቶ ማቅረብ አስቸጋሪ አይሆንም ከስተመሮች እንዴት ቶሎ ይቀበሉታል የቡና ሱስ የሚባልም ነገር አለ ታቃለና አሁን የጀበና ቡና ሳይጠጡ መንቃት የማይችሉ ሰዎች አሉ እነሱ ሰዎች እንዴት ይቀበሉታል በርግጥ ብዙ ቻሌንጅ አይቻለሁ ቻሌንጅ አለው ንጹህ ቡና አሁን ሰው ሳቀርብላቸው ሻይ ነው እንዴ ምናምን ይላሉ እና በጣም ማለት እርር ያለ ሆኖ ጥቁር የሆነ ቡናን ኤክስፔክት ምናረገው ግን ያ ማለት ኢዚ ነው ያለ ማረግ ኢዚ ነው ቡና ለማጣፈጥ ነው እንጂ የሚከብደው ለማምር በጣም ተቀላል ነገር ነው እና ይሄንን ደግሞ ያንግ ፒፕሎች ወጣቶች ከዛ ደግሞ የኔ እንትን አለ የኔ ኢንፍሉዌንሰር አለ እኔ እንደዚህ ሞክሩ ቴስት አስደርጋለሁ ከዛ ይያለ ግን አሁን ምንድነው ለጀመር አከባቢ ዛሬ ሁለት አከባቢ ለጀመር አከባቢ በቀንም አንድ ማይሸጥበት ጊዜ ነበር ቤት ውስጥ ማለት ነው አዎ ቤት ውስጥ ለምን አዲስ ስለሆነ አይ ደሞ ቡና ትኩስ ነው እንጂ ቀስቀሳ እንዴት ትላል ግን በጣም ኤንጆይ የሚያደርግ አሁን እኔ ጋር መጣው ፒሲ ምናምን ይዞ መጣው ቁጭ ብሎ ሎንግ ተርም ስለሆነ ይሄኛው እየጠጡ ስራቸውን እየሰሩ ቴክ አዌ ነው ይዞ ይሄዳሉና አሁን ለምዷላቸው አሁን በደንብ ለምዷል ከስተመር ቢመጣ በቀን ያን ከስተመር በደንብ አርጌ ሰርቭ ካረኩት የኔም ፕሮዳክት በጥንቃቄ ሰርቼ ሰርቭ ካረኩት ነገ አንድ ሰው ይዞ ይመጣል ብዬ ፊውቸር ኢማጂን አረጋለሁ ሶ ከዛ አንግል አይቼው ነው ያኛው አንግል ነገ ሰዎችን ይዞ ተባስቦ ይመጣል የሚል ሐሳብ አለኝና አሁን አንድ ከስተመር መጣ ሁለት ከስተመር መጣ መስራት ያለብኝ ግን ያ ከስተመር ሳቲስፋይ ሆኖ ሄዷል ወይ ጥሩ ነገር ተጠቅሞ ሄዷል ወይ ጥሩ ነገር ከተጠቀመ ነው ባክ የማያረግበት ሪዝን የለም ያንን አንግል አይቼ ነው የምሰራ ይሄኛው ከማኑዋል ብሮዊንግ ከምንሰራቸው ከመስሪያ ከምንሰራባቸው አንዱ ነው ይሄኛው ፍሬንች ፕረስ ይባላል ምንድነው በጣም ኢዚ የሆነ ግን ቆንጆ ቡና ፕሮቫይድ የሚያደርግ ነው ይሄኛው ፍሬንች ፕረስ ይሄኛውን አስቀምጥሻለሁ ሁለተኛ ነገር ደግሞ እነዚህ ድሪፕ ቦክስ አዲስ ፕሮዳክት
አዲስ ፓኬጂንግ ነው። ምንድነው? እሱ እንግዲህ ድሪፕ ቦክስ ኮፊ ይባላል። ሰዎች ኦፊስም ሆነው ትራቭልም ሲያረጉ ኤኒዌር የትኛውም ቦታ ላይ መጠቀም የሚችሉ ነው። እሱም ቡና አንድ ከስተመር ሲገዛ ምንድነው? ስኒና ሙቆሃ ብቻ ነው የሚያስፈልገው። ሁሉ ነገር አዘጋጅተን አስተካክለናል። ልክ እንደ ሻይ ቅጠል ማለት ነው እና ክሮን እንዲጠጣ ሻይ ቅጠል ንክር ነው እናረጋው። እኛው ግን ላይ ላይ ነው ሙቆሃ እንጨምርበት። ማስቀመጫ ብቻ ነው የሚፈልገው። እንደዚህ አይነት ስኒ ላይ ቀመጥና ከዛ ሙቆሃ ላይ ላይ እንጨምርበትና ድሪንክ እናረጋዋለን ማለት ነው። ፓኬጅ ነው ያለው። አሁን ሁለት ሰው ሲመጣ 50 ብር ከፍሎ ድሪንክ ያረጋል። ስለዚህ 3 ሰውም ሰርቭ ያረጋል፣ 2 ሰውም ሰርቭ ያረጋል፣ 1 ሰው ቢመጣ ሰርቭ ያረጋል። ግን 1 ሰውም ሰርቭ ያረጋል፣ 3 ሰውም ሰርቭ ያረጋል። ዞሮ ዞሮ ፓኬጅ ነው ይሄ። ይቀርባል ደቂቃ እንጠብቀውና ከዛ በኋላ እቺ ፊልተር ነች ውስጥ ፊልተር አለ። ከዛ ጥላ እንትን ትለዋለች ትሰራለች። ይሄ ፍሬንች ፕረስ ነው እንደና ፍሬንች ፕረስ ሰው ይሄንን ከለር ሳይ ነው አይደለ? ይሄማ የቡና ከለር አይደለም ይላል። ቡና ምን ይላል? እስቲ ደሞ ከማየት ደሞ ምን አይነት ቴስት አላቸው የሚለውን ደሞ ቁጭ ብለን ደሞ ብዙ ቆም እናያቸዋለን። እሺ አንተስ ተጠቀማቸው በስኳር ነው ለስኳር ነው ተጠቀማቸው? አይ ያለ ስኳር ለምን? ለምን የሚለው አሪፍ ጥያቄ። የራሱን ቴስት ለማግኘት ቴስቱ ስኳር በስኳር ስለጠጭ ምንም ነገር አይደንቲፋይ ማድረግ አስቸጋሪ። ለምን ያን ሁሉ ነገር ይሰርቀዋል ስኳር። የቡናውንም የተዘነ የባሪስታውን ስኬልም ጀጅ የምታደርግ የኔን ስኬላውን ጀጅ የምታደርግ ያለ ስኳር ቴስት ስታደርግ ነው እንጂ ስኳር ከገባበት በኋላ ኦልሬዲ ጀታበላ ማለት ነው። ትሬኒንጎችን ወይም ደግሞ ትምህርቶችን አንተ ለወጣቱ እየሰጠህ ትገኛለህና በምን አይነት መንገድ ነው? ምናልባት የሚከታተልም ተመልካቾቻችንም ካሉ ይሄን ትሬኒንግ መውሰድ የሚፈልጉ ካሉ በምን አይነት መንገድ ነው ትምህርቶችን የምትሰጠው? ትሬኒንግ የምሰጠው ኦንላይን ማለት እዚህ መተው ነው። እዚህ ካፌው ነው እንደምታዩ ሳፊም ስለሆነ ግማሹን ፓርት ካፌዬ ነው ትሬኒንግ ማረጋው። ለ6 ቀን ማለት ነው። አንድ ሰው 6 ቀን ትሬኒንግ ያረጋል እዚህ መጥቶ። እዚህ መጥቶ ትሬኒንግ ሲያደርግ ምንድነው አድቫንቴጁ? ኦንላይን ነው። ከስተመር እንዴት ሰርቭ እንደሚደረግ እንዴት እንደሚሰራ እራሱ ለከስተመር ሰርቶ ያቀርባል። እኔ ቤት ሆኖ ማለት ነውና እዚህ ነው ትሬኒንግ ማረጋቸው። ስለዚህ ለ6 ቀን አንድ ተማሪ 6 ቀን ነው ትሬኒንጉን የሚወስደው። አዎ። አንተ ከስራ ጋር አይጋጭብም? ምን አይነት ሰዓት ላይ ነው እዚህ ትሬኒንጉን የምትሰጠው? ሞርኒንግ ላይ ጠዋት ላይ። በምን አይነት መንገድ ማግኘት ይችላሉ ይህን ትሬኒንግ ለመውሰድ? ጀስት መጥተው እዚህ ሬጅስተር ማድረግ ነው። ይሄን አውቶ ሪጅስተር ያደርጋሉ። ከዛ ለ6 ቀን ይወስዳል ኮርስ። እሺ፣ ከዚህ በኋላስ ቃላ ኮፊ እንዴት ያድጋል? ምን ላይ ይደርሳል? ብራንቾች በየአመቱ አንዳንድ እያደረኩ የሚሄድ ሀሳብ አለኝ ከእግዚአብሔር ጋር። ይህንን አሁን በዚህ አዲስ አመት ነው ስታርት ያደረግኩት። በቀጣይ 2017 18 እያለ ብራንቾችን አሰፋለሁ። ገና ልጅም ስለሆንኩ በደንብ እሰራለሁ። ጥሩ ነገር ብራንቾችን አስፈጭ ይችላል። ከአዲስ አበባም እስከ ክልል ድረስ ማለት ነው። በጣም ነው የምናመሰግነው። እኔም በጣም አመሰግናለሁ። እሺ፣ መልካም የስራ ጊዜ። አመሰግናለሁ። ተመልካቾቻችን እንግዲህ እስካሁን ስትከታተሉን እንደነበረው ቀላብ ኮፊ ሳር ቤት አካባቢ ተገኝተን ስለ ቡና እንግዲህ ሲያስረዳን ስንረዳ ከቆይታ አድርገናል። እዚህ ያለን ቆይታ ይህን ይመስል ነበር። ወደ ስቱዲዮ እንመለሳለን። የኤንቢሲ ፕሮግራሞች የሚቀጥሉ ነው የሚሆነው። መልካም ጊዜ።